ይሄ ጀግኖች ነን ሰባት ነን ያዝን እንዳትረሳ በዛ ላይ ደግሞ ክርስቶስ የተወለደበት በጣም አሪፍ እንኳን ደህና መጣችሁ አርፋጆች አርፋጅ ናቸው ዘንድሮ ምንም እንዳላገኙ ደግሞ ሰምታል ግን ማይ ምንም አትሉም ፊታችሁ ምንድነው በጣም ያዘናችሁ ትመስላላችሁ ይሄ ያረፈዱብን አስቸገሩን አይ በጣም ጎበዞች ናችሁ ሁላችሁም ግን በዚህ አጋጣሚ ማለት ምን ፈልገው ግዳጃችሁ የተወጣችሁም አላችሁ ትንሽ የተንገጫገጫችሁም አላችሁ ኋላ ላይ ውጤቱን ደግሞ አብረን እናይ ነው የሚሆነው እዚህ ለነበራችሁ ቆይታ በጣም እናመሰግናችኋለን ቻሌንጁ ግን አሁንም አላለቀም የህይወት መንገድ ፈተናችን አሁንም ይቀጥላል ማለት ነው በእያንዳንዱ ቦታ አዎ በእያንዳንዱ ቦታ በእያንዳንዱ ሰዓት ደግሞ የሚደርሳችሁን ፈተና ባግባቡ የተወጣችሁ መጨረሻ ላይ ደግሞ አሸናፊ ትሆናላችሁ ማለት ነው ስለዚህ በቀጣይ ዙር ደግሞ የውጤት ለውጥ ሊኖር ስለሚችል በደንብ መበርታት ነው ለክ እንደቀደሙ ሁሉ እዚህ ፖስታ ውስጥ ቀጣይ መዳረሻችሁን ቀጣይ መሰራችሁን ፈተናዎች ደግሞ የያዘ ፖስታ ነው ለአራታችሁም ተመሳሳይ ትዛዝ ነው ሊሆን የሚችለው አይታወቅም ትዛዛችሁን ባግባቡ ትከውናላችሁ በሰዓት በፍጥነት በቅልጥፍና ትወጣላችሁ ማለት ነው መልካም ጊዜ ይሁንላችሁ እዛው እንገናኛለን ማለት ነው ቀጣይ ትዛዝ ላይ ናም ሰከነ ና የፈጠናችሁ እሺ ገና ያምላክ ለደት ክርስቶስ የተወለደበት ቤዛ ኩሉ ዓለም እየፈጠነ ሰዓት የለንም ሰበር ዜና መጥቷልሽ ባስቸኳይ ነው መሆን ያለበት ጊዜም ይባል የለንም ማን እንደ ተመለከተ ነው ሰበሩ የገና መስለኛል ዝግጁ ልብስስ ተዘጋጅቷል ወይስ ተዘጋጅቷል ባለው ነው ተነቡት ልብስ ዝግጁ ናችሁ አይደል እሺ ድርሹ አረፍት ያለሽ እስከዛ ድረስ ስሜነ ሰዓት የለንም ንግባ በጣም በፍጥነት ስሜነ እሺ በጣም አመሰግናለሁ ቶሎ መድረስ ያለበት መረጃ ስለሆነ ሰበር ዜና ነው በፍጥነት ሱፋለስ ግን ደግሞ ሰበር ነው ሰበር እሺ ባከነ ይገባሽ እሺ ሰበር ዜና ይዤላችሁ ቀርብ ያለው ከዜናው ጋር ስሜ ነባይ ፈርስ ነኝ የገና በዓልን ምክንያት በማድረግ በተደረገው የዋጋ ቅናሽ የተማረሩ አንዳንድ የቅቤ ነጋዴዎች ሰልፍ መውጣታቸው ተነገረ የቅቤ ነጋዴዎቹ የኑሮ ውድነቱን ተከትሎ በአንድ ኪሎ ቅቤ የተደረገው የዋጋ ቅናሽ ቅቤን ለማምረት በግብአትነት የሚጠቀሙትን ምርቶች ከግምት ውስጥ ያስገባ አይደለም ብለዋል ዘገባው የቅቤ አንጋ እዚህ ጋር እንዴ ቅቤ አንጓቹ ማን ነው ቅቤ አንጓቹ የቅቤ ነጋዴው ተወካይ ነው ስንብቱስ ለከሳቱ ሰበር ዜና ጋር አብሪያችሁ ቆይታ ያደረኩት ስሜነ ባይፈርስ ነኝ መልካም የባል ጊዜ እንዲሆንላችሁ ለሁላችሁ እመኛለሁ አመሰግናለሁ ቀባክሽ ማስቸኳይ ነው ዜናው ከፍ ባለ ድምጽ ረገጥ አድርገሽ ነው ምታነቢው ሰዓት የለንም አባክሽ መስታወት ይበቃሻል እ ለበዓል አሉ ነው ምንላቸው ሰበር ዜናዎች ወደ እናንተ ሰበር ዜና የገና በዓልን ምክንያት በማድረግ በተደረገው የዋጋ ቅናሽ የተማረሩ አንዳንድ የቅቤ ነጋዴዎች ሰልፍ ወጡ። እሺ እንቀጥላለን። የቅቤ ነጋዴዎቹ የኑሮ ውድነትን ተከትሎ በአንድ ኪሎ ቅቤ ላይ የተደረገውን የዋጋ ቅናሽ ቅቤን ለማምረት በግብአትነት የሚጠቀሙትን ደግመዋለሁ ወንተ ምን የተጻፈ ዜና ነው ባይዘው እሺ
ሰበሩ ልደግመዋለሁ። እሺ ሆኖም አሁን መንግስት በቅቤ ዋጋ ላይ ያደረገውን ቅናሽ ለባዕድ ነገሮች ግብአት የሚያወጡትን ከፍተኛ ወጪ ከግምት ውስጥ ያላስገባ ነው ብለው የሙዞ ጫልታሰበም በመሆኑም እኛ የቅቤ ነጋዴዎች በፈቀድነው ዋጋ ቅቤን በራሳችን መንገድ አምርተን እንሸጥ ዘንድ መንግስት ያደረገው የዋጋ ማስተካከያ ያንሳል ስንል ጥሪ እናቀርባለን ብለዋል። ዘገባው የቅቤ አንጋቹ ነው። እሺ ተሰላበችልን ተመልካቾቻችን ሆን ተብሎ የተሰጠኝ ዜና ነው። መልካም በዓል። እኔ ዝግጅት ይመስላል። በጣም አሪፍ። እንግዲህ ያው ፓስቸኳይ ዜናው ረገጥ አርገ ድምጽን ከፍ አርገ ወደ ተመልካቾች ተደርሳለ። ሰበር ዜና ነው። ድምጽን ከፍ ማድረግ ይጠበቅባል። መልካም እድል። ይገባ ሰዓት ይለንም። እሺ ፈገግታ ምንድን ነው? ኮስተር በል እንጂ እንደዚህ አይነት ዜና ይዘህ። ሰበር ዜና። ቆይ አንዴ ቆይ ቆይ። እሺ ካራባት ለምን አላረክም? ሸሚዝ ለምን አለበስክም? ሰበር ዜና የሚያክል ትልቅ ዜና መረጃ ይዘህ እንዴት አሁን በሹራብ ትቀርባለህ? እንዴ እንደዚህ አይነት ነገር ውስጥ እንደምገባ አላወኩም። ያው እንግዲህ ይሄ ጀሙሉ አይደለ? በቃ ለዛሬ ይቀርባል። ስትገባሽ ልክ አሁን አየር ላይ ስትወጣ በቅድሚያ ተመልካቾቻችን ይቅርታ ጠይቃለሁ ላለባበስ። ከዛ ወደ ዜናው እናልፋለን። እንቀጥል። ሰበር ዜና፣ ላለባበሴ በጣም ይቅርታ። ሸሚዝ የለኝም፣ የሚያበድረኝም ጠፍቷል። ይቅርታ። ሰበር ዜና፣ ይህ ከዋልታ ቴሌቪዥን የሚቀርብ ዜና ነው። ሰበር ዜና እንደሚከተለው እናቀርባለን። የገና መዓልን ምክንያት በማድረግ በሐዋሳ በተካሄደው የሚዲያ ግንባር የሰያ ኢትዮጵያ ቡድን አሸነፈ። ኦኬ። ውድድሩ በጋዜጠኛ ስሜነ ባይፈርስና አድርሹ ዳና እንዲሁም በሰየ ኢትዮጵያ አስማረ ቸኮል መካከል የተደረገ ቢሆንም ድሉ የሰየ ኢትዮጵያ ቡድን ሆኖ ስሜነ ቡድን በማለዳው መረብ ወደ ሀይቅ ቢጥልም የስምኦንን ቡራኬ የፈለገ ይመስል አንድም ማሳ ማስገር ሳይቻለው ቀርቷል። በአንጻሩ ደግሞ የሰየ ኢትዮጵያ ቡድን 7 ያክል አሳዎችን በታላቅ ትዕግስትና በዘዴ በመንጠቆ ያሰገረ ሲሆን አብስሎም የአሳ ሾርባ መጠጣት ችሏል። ተሰናበትልን። በቃ ጨረስ። አስመራ ሰበር ዜና ደርሶናል። አሁን እሺ፣ አሁን የደረሰን ሰበር ዜናው ባስቸኳይ አለባበስ ደግሞ ዝግጁ አይደለ። ስትጠራ ካለህበት ቦታ እኮ ዝግጁ እንደ ዜና አንባቢ ዝግጁ ለመምጣት ነበረብን። እኔ ሌላ ስራ ነው የመሰለኝ። ሰበር ዜናማ እንዴት ይሆናል በዚህ አለባበስ? ምንም። እሺ እንዴት እናድርግ? ምን አማራጭ አለ? አረ እንደው አስቸጋሪ። ተመልካቾቻችንም መምህራኖቻችንም ይሆናል። እኔ ሌላ ጉዳይ መስሎኝ ነው በእውነት። ለምን ለሌሎች ባልደረቦቻችን አንደውልም? ማንም የለም በዚህ ሰዓት፣ ሁሉም ስልኩ ዝግ ነው። ያለው አማራጭ አንተ እናንተ ብቻ ነህ። ስለዚህ ሰበር ዜናው መዘግየት ስለሌለበት ከሌላው ጣቢያ መቅደም አለበት። እባክህ ባስቸኳይ ሙሉ በጣም አስቸጋሪ ነው። ስምታረግበትም ሰዓት የለህም። ቀጥታ ወደ ስቱዲዮ ሁን። እንደዚህ ለብሼ ምንም አማራጭ የለንም። እባክህ በጣም አስቸጋሪ። እንቀጥል። ሰዓት የለንም። ከጊዜ ጋር ነው ሩጫችን። በጣም አስቸጋሪ። በጣም ያሳዝናል። እንግዲህ ተመልካቾቻችን ይቅርታ እንዲያደርጉልኝ ነው የምጠይቀው። አሁን እንዴት እንደዚህ እንዴ! በጣም አስቸጋሪ ነው በእውነት። እሺ ካራባትን ጠበቅ አድርገው። ምን ካራባት አለኝ እንዴ? የሚገርም እኮ ነው። ደግሞ ወሳኝ መረጃ ነው። ይሄን የሚያክል ትልቅ ዜና እንዴት በዚህ አለባበስ ልብስ አይኖራቸውም? አዝነናል በጣም። እሺ እንቀጥለው። ይሄ ነው እንግዲህ ሁሌም በየትኛውም ሰዓት ዝግጁ ሆነ መጠበቅ ነበረብ። አየ የፈተናው አንደኛው አካል ይሄ ነው ማለት ነው። እንቀጥል። እሺ ሬርስ የማረጋ ጊዜ ምን ቆራ? የለንም ሰዓት የለንም።
እሺ እንቀጥል አዎ የነነ ታላቁ ውድድር የውጭ መገናኛ ብዙሃን እንደተለመደው ሽፋን ሳይሰጡት ቀርቷል ውድድሩን መዘገብ ኢትዮጵያን ጨምሮ አፍሪካውያን የራሳቸውን ሀብት በራስ አቅም ማልማትና መበልጸግ እንደሚቻል የሚያመላክት ስለሆነ እንዳልዘገቡትም ተነግሯል። በተለይም CNN እና BBC ውድድሩን ከመዘገብ ይልቅ የፍቅር አይቅ ደረቀ ሲሉ የውሸት ዘገባ ያስተጋቡ ነው። ተመልካቾቻችን ለማንኛውም የሰዓቱ ሰበር ዜናን ይመስል ነበር ለዋሳችሁን ጊዜ እናመሰግናለን። ያለፉትን ቀናት የነበረውን ቻሌንጅ አጠቃለናል ዛሬ በዚህ በቀደም ሲል በነበረው ሰበር ዜና። ሰበር ዜናው ላይ ራሳቸውን አሸናፊ አድርገው ያቀረቡ ቲሞችም ነበሩ። እያንዳንዱን ነገር ቁጭ ብለን እናወራበታለን። የነበረው ቻሌንጅ ግን ቀደም ሲል እናንተም እንዳያችሁት ተመልካቾቻችን በየቤታችሁም ሆናችሁ እንደተመለከታችሁት ከተለያዩ የመገናኛ ብዙሃን የተውጣጡ ጋዜጠኞች በሚዲያው ግንባር ውጤቱን ያው አብረን ሰብሰብ ብለን እናያለን። ባለፉት ጊዜያት የነበረው ቻሌንጆች ምን ያክል ፈተናው ውጣ ውረዱ አብረን ነው የተመለከትነው። ይህ ማለት እንግዲህ መረጃ ለማግኘት ብዙ እንደሚለፋበት ብዙ ጥረት እንደሚጠይቅ ከዛም ባሻገር የመገናኛ ብዙሃን ባለሙያዎችም ለተመልካቾች ለአድማጮች የሚያደርሷቸው ፈተናዎች በብዙ ውጣ ውረድ የተሞሉ መሆኑንም ጭምር ማሳያ ነው። አሳ ተጠምዶ ሾርባው እስኪጠጣ ተጠብሶ እስኪበላ ድረስ የነበረውን ፈተና መመልከት ይችላል። ሰበር ዜናም ስቱዲዮ ሲነበብ የነበረው ድባብ ስሜቱ ከፍ ያለ ነው። እኛ ውስጥ የፈጠረው ስሜትና ያንን ነው ተመልካቾቻችን ያያችሁት። ካፍታ ቆይታ በኋላ ደግሞ ስንመለስ ከዚህ ቡድን ተሳታፊዎች ጋር በአጠቃላይ ምን አጋጠማቸው ከካሜራ ጀርባ ምን ሁኔታዎች ነበሩ የሚለውንም አብረን ምንመለከት ነው የሚሆነው። ቻሌንጁ ግን በዚህ ተጠናቋል። ሁላችሁም ጀግኖች ናችሁ። አውነት አሸናፊዎች ናችሁ። እናመሰግናለን። በጣም ነው እናመሰግነው። ሰገኖችን ኮኮብ መርቷቸው በግርግም ተኝቶ የታታ የላቸው ገና በዓል በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የገና የልደት በዓል ነው ያከበርን የምንገኘው ከዋልታ ቴሌቪዥን ደሞ ዛሬ ከጧት ከንጋስ ጀምሮ እንግዲህ የተለያዩ በዓል በዓልን የሚሸቱ እጅግ ልዩ የሆኑ የአውደ አመት ዝግጅቶቻችንን ወደናንተ ያደረስን ቆይታ ያደረግን ነው የምንገኘው በውቢቷ ሐዋሳ አምሮብንና ደምቀን በዚህን እንግዲህ ተሰናፍተናል። አዎ የተወደዳችሁ ተመልካቾቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ከዋልታ ቴሌቪዥን ልዩ የበዓል ዝግጅታችን ተጀምሯል ከውቢቷ ሐዋሳ። ብዙዎች እንግዲህ ሀገሪቱ እንዳልተረጋጋች በተለይም የምዕራባውያን ሚዲያዎች በተደጋጋሚ ሲገልጹ ቆይቷል። ሀገሪቱ ግን የተረጋጋች እንደሆነች የተለያዩ ቱሪስቶችም እኛም ተዘዋውረን መመልከት ይችላል። በተለያዩ ክፍሎች አሁን የምንገኝበት ፈታኝ ወቅት እንዳለ ሆኖ ነገር ግን ሀገራችን በተለያዩ ክፍሎቿ ሰላማዊ እንቅስቃሴዎችን አሁንም ያደረገች ነው የምትገኘው። ዋልታ ቴሌቪዥንም የበዓለ ልደቱን እንግዲህ በውቢቷ ሐዋሳ ተገኝቶ ያከበረ ነው የሚገኘው። የተለያዩ ውብ ዝግጅቶችን ለተመልካቾቻችን ያደረሰን ቆይታ እናደርጋለን። ቀደም ሲል እንዳለው ሀገራችን ፈታኝ ወቅት ላይ ብትገኝም ነገር ግን የኢትዮጵያውያን አንድነት በበጎ መንገድ የሚገለጹባቸው የተለያዩ ሁነቶችንም ያስተዋልን ምንገኝበት ጊዜ ላይ ነው የምንገኘው። ወድራችሁ ተመልካቾቻችን አብራችሁ እንድትቆዩ ባክሮት እንጠይቃለን። ቀደም ሲል እንዳልነው የመቼውም ጊዜ በላይ እንግዲህ የኢትዮጵያን አንድነት የሚታይበት ጊዜ ላይ ነው የምንገኘው። በተለይም ደግሞ የሀገር መከላከያ ሰራዊታችን
ደጀንነቱን ሀገርን የማዳን ዘመቻ ላይ ነው የሚገኘው። በዚህም የተለያዩ ድሎችን እየተጎናጸፍን የምንገኝበት ጊዜ ላይ ነው የምንገኘው። እኛ በምንገኝበት እንግዲህ የሐዋሳ ከተማም እንግዲህ የደቡብ እዝ የኋላ ደጀን አስተባባሪ የሆኑትን ኮንሬል ግርማ አየለን በእንግድነት ጋብዘናል። ከእሳቸው ጋር አሁን ባለው ወቅታዊ ሁኔታና በተለያዩ ጉዳዮች ላይ ቆይታ የምናደርግ ይሆናል። የተወደዳችሁ ተመልካቾቻችን ወደ እሳቸው እናልፋለን። ኮንሬል እንኳን ደህና መጡ። እንኳን አደረሰ። እንኳን አብሮ አደረሰ። አሁን እንግዲህ አሁን ቀደም ሲልም ያስተዋወቅን እንዳለ ነው ሀገራችን ፈታኝ ሁኔታ ላይ ነው የምትገኘው። ነገር ግን እነዚህ አሁን የምንገኝበት ፈታኝ ሁኔታ ደግሞ የተለያዩ እድሎችንም ይዞልን መጥቷል። ይሄ ትውልድ ብዙም በተለይም ከሀገር መከላከያ ሰራዊት ጋር የተያያዘ እውቀት አልነበረውም። አሁን ግን የሀገር መከላከያ ሰራዊቱን ሀገር ወዳድነት፣ ደጀንነት፣ ለሀገር የማዳን ዘመቻ ላይ በምትገኝበት ጊዜ ያለውን ቁርጠኝነት የተመለከትንበት ጊዜ ነው እና እርስዎ ደግሞ በዚህ በሚሊተሪ ውስጥ ረጅም ዓመትም ቆይተዋልና የሀገር መከላከያ ሰራዊቱን ሀገር ወዳድነት፣ ደጀንነት፣ ጀግንነት እንዴት ነው የሚገልጹት ከሚለው እንጀምር። አመሰግናለሁ። ያው መከላከያ ሰራዊት ማለት ያው ስሙ ራሱ ከበድ ይላል። ሀገር መከላከያ ሰራዊት ለሕዝብ የቆመ ለሀገሪቱም የቆመ ህይወቱን ለመስጠት የወጣ ነው ትርጉም የሚሰጠውና ጀግንነቱ ደግሞ ከጥንት ከአባቶቻችን ያመጣ ነው። አሁን ደግሞ መከላከያ ሰራዊቱ ያኛውን ስንቅ ይዞ ዛሬ ደግሞ አሁን ባለንበት ያው የአሸባሪ ቡድኑም ይሁን ከተለያዩ ሀገር የሚመጡብን ነገሮች አገር መከላከያ እስካለ ድረስ አገሪቷ አትደፈርም፣ ህዝባችንም በስቃይ አይኖርም። አሁን እንደምታየው ስለሆነ አገር መከላከያ ማለት ባጭሩ ይሄን ይመስላል። ያው እንግዲህ ከምን ጊዜውም በላይ የኢትዮጵያን ሰንደቅ በተለይ በዚህ ወቅት ላይ ከፍ ብሎ የተመለከትንበትም ጭምር ነው። ከዛ ባሻገር ደግሞ እኔም ለሀገሬ ወታደር ነኝ፣ ሁሉም ኢትዮጵያዊ ማለት ይቻላል ከአጽናፍ እስከ አጽናፍ ድረስ እኔም ለሀገሬ ወታደር ነኝ በማለት ደጀንነቱን በማስመስከር በማሳየትም ላይ ነው የሚገኘው። እንዲሁ ለመነሻ ያህል ውትድርና እኛ የምንመለከተው በዘርፉ እንግዲህ ሀገርን ከማስጠበቅ አንጻር በየቦታው አካባቢ መጠበቅም እንዲሁም ደግሞ ማድረግ ያለብንን ድጋፍ ማድረግም ለሀገር ደጀንነት ከመቆም ጋር ይያያዛልና እንዲሁ ዋልታ ቴሌቪዥንን እንኳን ብንመለከት ከዚህ ቀደም ለሀገር መከላከያ ሰራዊት ወደ 4 ሚሊዮን የሚሆን ድጋፍ አድርጓል። ከዛም ባሻገር በተለያዩ ቦታዎች ላይ የተፈናቀሉ ዜጎችን ከመደጎም አንጻር ደግሞ እንግዲህ ተደማምሮ ወደ 7 ሚሊዮን የሚሆኑ የአይነትና የቁሳቁስ ድጋፎችን ማድረጉ ይታወሳል። እንዲሁ ህብረተሰቡ በተለይ ለሀገር መከላከያ ሰራዊት እንዲሁም በየቦታው ጉዳት ለደረሰባቸው ዜጎች ለደጀንነት እያወጣው ያለው እንቅስቃሴ እንዲሁም አጠቃላይ ድጋፍ ምን ይመስላል? ያው ህብረተሰባችን በትልቁ በዚህን ሰዓት ሀገር መከላከያ ማለት ኢትዮጵያ ህዝብ በሙሉ ሀገር መከላከያ ነው ማለት ይቻላል። ሁሉም ሰው ተዋግቷል፣ ሁሉም ሰው ደምቷል፣ ከእርዳታ ባሻገር ማለት ነው። ይሄ ከኋላ ደጀን የሚደረገው እርዳታ ደግሞ ከዚህ በፊት ከሚደረገው በላይ ያው ህይወቱን እየሰጠ ከኪሱ ኦር ከመቀነቱ ብር መስጠት የሚሳሳ ኢትዮጵያዊ የለም በዚህን ሰዓት። በተለይ እኔ ያለሁበት በአዋሳ አካባቢ ወይም በደቡብ አካባቢ ነኝ። ለመጀመሪያ ጊዜ ጁንታ ሀገራችን ሲወር ወይም ሰሜን እዝን ሲወጋ ሁ ብሎ የተነሳ በቀጠና ራሱ በጣም አስቸጋሪ ቀጠና ተብሎ የሚገመቱ ቦታዎች ላይ ደግሞ እንኳን ለሰራዊቱ የሆነ ነገር ሊያዋጣ አይደለም የሆነ ነገር ያደርጋሉ ተብሎ የማይታሰብ ቦታ የመጀመሪያ ቅድሚያ አዋጪ ሆኖ የተገኘ ያ ቦታ ነው። ምክንያቱም ከዚህ በላይ አንድነት፣ ከዚህ በላይ ደጀንነት ስለሌለ ማለት ነው። በተለይ እኔ አንድ ነገር መጥቀስ የምፈልገው በኦሮሚያ ክልል በተለይ በዚህ በአርሲ አካባቢ በሻሸመኔ አካባቢ የሚገኙ ቦታዎች በተለይ በጥላት ላይ የተጠመዱ ክፍሎች ሰሜን ኢዝ ተወጋ ሲባል አንድ ቁጥር ለሰራዊቱ ፊት ቆሞ የተሰለፈ ያ ቦታ ነው። ይሄ ከሁሉም በላይ ለየት ያደርጋል። በዚህ በሲዳማ የተደረገው እርዳታ እጅግ በጣም የላቀ፣ በደቡብ የተደረገ እጅግ በጣም የላቀ። እኔ እንደዚህ ጠብቄም አላቀ ይሆናል ብዬም አስቤ አላቀ። በጣም ግን በስጋት አቅጣጫ ውስጥ ነው ያለች ተብሎ የሚገመተው ቦታ ለመከላከያ ሰራዊት ፊት ሆኖ ሲገኝ ኢትዮጵያ አንድ ናት ማለት ያስቻለኝ ያን ቀን ነው።
ግን አሁንም የዚህ እኔ ያለሁበትን ስላወራው እንጂ በኢትዮጵያ በሙሉ ሆብሎ አቅም ያለው በክላሹ አቅም የሌለውም እንጀራ እየጋገረ ድርቆሽ እየወቀጠ ለኛ ምን አጣን? ምንም እኮ ያጣነው ነገር የለም። አሁን በዚህ ሰዓት ህዝቡ እኮ የማይሰነፍ ወታደር እኮ እንዳይ የማይዋጋ ካለ ህዝቡን አይቶ እኮ የሚዋጋል። ህዝቡን በቃ ይሄ እናታችን በርቱ እንደዚህ አድርጉ ብሎ ሲያደርግ እኔ ታዳ ለምን ከበፊት ከመሞተው በላይ ለምን አልሞተ? እና ህዝባችን ከጎናችን ነው። ጁንታ ታዳ እየወደቀ ያለው እኮ በህዝባችን ብርታት ነው። ወታደር ክላሽ ይዞ ተኩሶ ገሎ ቢገልም ከበስተጀርባ የሚደረገው እርዳታ ግን እጅግ በጣም የሚያኮራ ስለሆነ ህዝባችን በጣም ከመቼም ጊዜ በላይ የሚያኮራ ነው። የማላሳብ ስላለኝ እዚሁ ሀሳብ ላይ እንቆይና በተለይም አሁን ላይ ሀገራችን በሀገር ውስጥ እያደረገችው ካለው የህግ ማስከበር ዘመቻ ባሻገር ቀደም ሲል መግቢያችን ላይ እኛም እያነሳ ነው እንደነበረው የተለያዩ ዓለም አቀፍ መገናኛ ብዙሃን ጫና እያሳደሩ ዓለም አቀፍ ተቋማት እንዲሁም ሀገራትም ጭምር ከፍተኛ ጫና የሚያሳድሩበት ጊዜ ላይ ነው የምንገኘውና ኢትዮጵያውያን ደግሞ አሁን ይህንን በተባበረ ክንድ የመከቱ ነው የሚገኘው። በግንባር የሚደረገው የህግ ማስከበር ዘመቻ እንዳለ ሆኖ ከዚህ ባሻገር በተለያዩ በድጋፎችም ሊሆን ይችላል በዲፕሎማሲውም ዘርፍ እያደረጉት ያለው አስተዋጽኦ ከፍተኛ የሚባል ነውና ይህንን እስትብብር ይህንን አንድነትስ እንዴት ነው የሚመለከቱት? አሁን እየደረሰብን ካለው ጫና አንጻር በተለይ ይህንን የመከትንበት ያለው መንገድ እንዴት ነው የሚገለጸው የሚለውን እናንሳ። ኮንሬድ፣ ይሄ የምራቡን አገር ያው በእኛ ላይ ጫና የሚፈጥሩት ያው ግልጽ ነው፣ እያየንም ነው። እኛ አይደለም ወገናችን የሆኑ የኛ ደጋፊዎች አውሮፓዎችም ያው እኛም ደግፉ አሉ፣ እውነታውን ተከትሎ ማለት ነው። ይሄ ደግሞ የጁንታን የውሸት ፕሮፓጋንዳን እየደገፉ ለኛ ለማጥቃት የሚተዘጋጁ አሁን ደግሞ ያው እያየንም ስለሆነ ይሄንን ዝም ብለ ወስደ በኢትዮጵያ ደረጃ ጫናዎች አሉ። ጫና ሲኖር ደግሞ ኢትዮጵያ አሁን አንድ ነው። ለምሳሌ ዲያስፖራን ውሰድ። ዲያስፖራ እኮ ካለው ብር አንድ ብር ካለው ግማሹን እያካፈለ ነው ያለው። ሆ ብለው እየጮኸ ነው ያለው። አንድነቱን ደግሞ ከዚህ በላይ ምን ያደርግ? ኢትዮጵያ አስፈሪ የሆነ ራሱ እኮ አንዱ ይሄ ነው። በክላሽ ወይም በመድፍ ወይም በአየር እንዳይመስልን፣ የኢትዮጵያ አንድ መሆን፣ ህዝባችን አንድ መሆን፣ እነዚህ ጫጫታ የሚፈጥሩ ህዝቦችም አፋቸው ይያዛል እኮ ተይዟል። ከዚህ አንጻር እኔ እንደ ግሌ እንደ ወታደርም ሳስቦ በኢትዮጵያ የመጣ አንድነት ምን ጊዜም መቼ ጊዜም እንደዚህ ቢቀጥል ኢትዮጵያ ከአፍሪካ አይደለም ለዓለምም አስጊ ትሆናለች ብዬ አስባለሁ። ምክንያቱም አንድነታችን ነው አስጊ የሚያደርገን። ከዚህ አንጻር እጅግ የሚያኮራ ነው። ከውጭ ሀገር የሚታዩ እኔ አይቻቸውም ማለቅ አሁን በየጧቱ ማታ ጊዜም የላቸው የሚዘምሩት ስለ ኢትዮጵያ ነው፣ የሚዘምሩት ስለ አንድነት ነው፣ የሚዘምሩት እኛ ላይ ጫና የሚፈጥሩን ሰዎችን ብሎክ ማድረግ ነው። እና ከዚህ አንጻር በጣም እጅግ የሚያኮራ ነው። እኛም ያው እንደ መከላከያ ሰራዊት ድጋፉ ከጀርባ አለ። እኛ ደግሞ የወጣንበትም አላማ የመጣብህን ጥላት መደምሰስ ነው። እየደመሰስንም እንደው ከጀርባችን ኢትዮጵያ ውስጥ ያለው ብቻ አይደለም ውጪ ሀገርም ያለው አንድነቱን ጠንክሮ ገብቶ አይተ ከሆነ አልገቡም እንዴ? ገብቶ ጦር ሜዳ ላይ አልተገኙም እንዴ? ጦር ሜዳ ተገኝቶ ጦራችን እየሄዱ እየሰበሰቡን እኮ ነው፣ እያበረታቱን እኮ ነው። እኔ ሀገሬ ነጻ እስከምትወጣ ወደ ውጭ ሀገር አልቀመጥም የሚል አልመጡ? መጥቶ ደግሞ በየግንባሩ እየሄዱ እኛን እየቀሰቀሱ ክላሽ ታጥቆ እየተዋጉ የሉም እንዴ? አትሌቶቻችን ገብቶ እንዴት ነው? ምንም ያጡት ነገር እኮ የለም። ድሮ እንኳን ሌላ የሆነ ፖለቲካ ብኖራቸው አሁን ደግሞ አንድ ሆኖ ክላሽ ይዞ እየተዋጉ ስለሆነ መቼ ጊዜም ይሄ ታሪክ የሚረሳ አይደለም። እንደ ግሌ አይረሳኝም፣ ኢትዮጵያ ሕዝብም አይረሳውም። አንድነታችን ደግሞ ወደፊትም ይቀጥላል ብዬ አስባለሁ። ይህን ይመስላል። መልካም እንግዲህ ይህንን በግልጽ እያየን የምንገኝበት ጊዜ ላይ ነው የምንገኘው። አሁን ያለው የዘመቻ የኢትዮጵያውያን ብቻ እንዳልሆነ በተለያዩ የዓለማችን ክፍሎች በተደረጉ ሰላማዊ ሰልፎችም የተመለከት ነው ይህንኑ ነው። ሌሎች ጥቁር አፍሪካውያን እንዲሁም
ለነጻነት የሚሟገቱ ሁሉ ከኢትዮጵያውያን ጎን ቆመው ሃሽታግ ነው ሞር ወይንም ደግሞ በቃ የሚለውን እንቅስቃሴን እንግዲህ የተቀላቀሉበት ጊዜ ላይ ነው የምንገኘውና ከዚህ አንጻር ኢትዮጵያውያን ያደረጉትን ያለው ተጋድሎ በቀላሉ የሚታይም አይደለም። ኮሎኔል ግን እንደማጠቃለያ በተለይም የሀገር መከላከያ ሰራዊቱ አሁን ግንባር ላይ እየተዋደቀ ነው የሚገኘው። ሌሎች ኢትዮጵያውያንም እንዲሁ ሀገር የማዳን ዘመቻ ላይ ነው የሚገኙትና በዚህ ወቅት ዛሬ በዓል ላይ ነው የምንገኘው። ከዚህ አንጻር ግንባር ላይ ለሚገኙ የመከላከያ ሰራዊት አባላት እንኳን አደረሳችሁ በማለት እንግዲህ ዝግጅታችንን እናጠቃለን። ለጀግና መከላከያ ሰራዊት ለሁሉም ጥምር ለሚዋጉ ለመከላከያ ሰራዊት ቻር ለማሁን እየተዋጋ ያለው የኢትዮጵያ ልዩ ኃይሎች ምንሻዎች የታጠቀ በሙሉ ተዋጊ ነውና ለዚህ ቀን እንኳን በሰላም አደረሳችሁ ማለት ፈልጋለሁ።